ሰላም ጤና ይስጥልን ውድ የአሞራው ቤተሰቦች ውድ ታዳሚያን በመላው ዓለም ትገኙ እንዴት ናችሁልኝ? እኔ ደህና ነኝ። ሁሉ ሰላም ክብሩ ይስፋ ማለት ነው። እናም የተለያዩ መልእክቶች ይመጣሉ በፌስቡክ አካውንቴ በፌስቡክ ፔጅ ማለት ነው፣ በቴሌግራም እንዲሁም ደግሞ በዚህ በዩቲዩብ ቻናል የተለያዩ ኮሜንቶችን ታስቀምጡልኛላችሁ። ይሄ ጉዳይ እንዴት ነው ብላችሁ ትጠይቁኛላችሁ። ስለዚህ የተለያዩ ሰዎች የተለያየ ታሪካቸውን ለሰው አስተማሪ ይሆናል የሚለውን የላኩልኝ ይገኛሉ ማለት ነው። ከነዚህ መካከል ዞላ ቲዩብ ታግታላችሁ፣ ዞላ ቲዩብ ማለት ነው። በዚህ ጉዳይ ላይ እስኪ ንገረኝ ምናምን ብሎ ነው በውስጥ መስመር የላከልኝና የሴት ልጅ ወይ ደግሞ የፍቅረኛን ብልት ብስም ምንድን ነው ችግር አለው እንዴ የሚል ጥያቄ ነው የጠየቀኝ። እና ይህን ጥያቄ ለሁላችንም ይጠቅማል ማለት የሆነ አንዳንድ ነገር ተሳስተንም በትክክልም እናደርጋቸው ነገሮች በህይወታችን ላይ የሚያመጡት ጉዳት የሚያመጡት ጥቅም ሊኖር ስለሚችል በዚህ ጉዳይ ላይ እናያለን። ከተለያዩ በዚህ ጉዳይ ካጠኑ ሰዎች ከጎግል ያገኘኋቸው እንዲሁም ከዩቱብ ቻናል ላይ ገብቼ ያገኘኋቸውን ለእናንተ ያው አቀርብላችኋለሁ ማለት ነው። እናም ወደ ጉዳዩ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ ሰብስክራይብ በማድረግ ከኔ ጋር ቤተሰብ እንድትሆኑ ላለው እንዲሁም መሳጭና አዝናኝ የመዝናኛ ትኩስ ወሬዎች ለእናንተ ፈጥኖ እንዲደርሱ የደወል ምልክቷን በመጫን ከኔ ጋር አብራችሁ ሁኑ። ወደ ጉዳዩ እንገባለን። ማናችንም ብንሆን በእንደዚህ አይነት ጉዳይ ላይ ስናወራ ወይ ደግሞ ሲወራ ባለጌ ወይ ደግሞ ዞር በል የሆነ ነገር የሚፈጠሩ ነገሮች አሉ። እርስ በራሳችን የምንቀያይምበት ሁሉ ይኖራል። ግን መማማራችን ለራሳችን፣ ለጤናችን፣ ለሁለመናችን ጥሩ ነው። እናም በተለያየ ጊዜ የተለያየ ፖርኖግራፊ የሚመለከቱ ሰዎች ማለት ነው። ፖርኖግራፊ ማለት አነቃቂ የሆኑ የወሲብ አነቃቂ የሆኑ ቪዲዮ ፎቶዎችና ጽሁፎችን የሚመለከቱ ሰዎች እነዚህ አይነት ጉዳይ ላይ ሊገቡ ይችላሉ። ለምን ይገባሉ? እዛ ፖርኖግራፊ ላይ የሚመለከቷቸው ነገሮች ተግባር ላይ ለማዋል ማለት ነው። እናም እነዚህ ነገሮች በተለይ ፖርኖግራፊ የሚመለከት ሰው የተለያዩ ባህላዊ፣ ሃይማኖታዊ፣ እኛ ብዙ ሃይማኖት ያለን ሰዎች ማለት በሃይማኖታችን በጣም ጠንካራ ህዝቦች ነን። እንደገና ደግሞ ባህላችንም የማይፈቅዳቸውና የሚፈቅዳቸው ወይ ደግሞ ባህላችን የሚያመጣልን ጥሩና መጥፎ ነገሩን መለየት መልካም ነው። አንዳንድ ሰዎች የተቃራኒ ጾታ የስሜት ፍላጎት በጣም እየሞቀ ከሚያስቡት በላይ ሲሆንባቸው ይሄ ነገር በጣም ጥሩ ነገር ነው ብለው በዛ ነገር ላይ ይቀጥላሉ። እንዲሁም አንዳንዴ በሌላ በኩል ሲያዩት ወይ ደግሞ በሌላ መንገድ ሲመለከቱት በጣም ውስጣቸው ይነካል፣ ይጨናነቃሉ። እናም የጤና ባለሙያ ወይ ደግሞ ሌላ ሰው ማማከር ይፈራሉ። በእንደዚህ አይነት ጉዳይ ላይ ከሰዎች ጋር ለማውራት በጣም ስለሚፈሩ ያ ነገር ሲያዩ ሲመለከቱትና በጉዳዩ ላይ ሲገቡ የተለያየ ነገር ነው የሚያጋጥማቸው። ስለዚህ በጭንቀት ይሞታሉ ማለት ነው። እናም እነዚህ ጉዳዮችን ከሰማን በኋላ በእነዚህ ጉዳዮች የሚመጣብን ጉዳት ምንድን ነው? እሱን ይዤላችሁ መጥቻለሁ፣ በሰፊው ነግራችኋለሁ ማለት ነው። እና ወንድ ልጅ የሴት ልጅ ብልት እንዲሁም ደግሞ ይሄ ኦራል ሴክስ የሚባለውን ነገር ምንድን ነው የሚያመጣብን ጉዳት እሱን እናያለን። የመጀመሪያው ወንድ ልጅ የሴትን ልጅ በሚስምበት ወቅት የተለያዩ ቫይረሶች፣ በሽታዎች ወደ ልጁ ወይ ደግሞ ወደ ወንድየው ሊተላለፉ ይችላሉ። ለምሳሌ ኪንታሮት ማንሳት እንችላለን። ኪንታሮት ከእሷ በሚወጡ ፍሳሾች እሱ ጋር በሚገቡበት ሰዓት ወደ እሱ ኪንታሮት በሽታ ሊመጣ ይችላል ማለት ነው። ሁለተኛው ከጉበት በሽታ ጋር የተያያዙ ነገሮች ናቸው። እና የጉበት በሽተኛ ልጅቱ የጉበት በሽተኛ ሴትየዋ ማለት ነው የጉበት በሽተኛ ከሆነች ቀጥታ ወደ ወንድየው ከእሷ በሚያደርገው ኦራል ሴክስ ማለት ነው ቀጥታ የጉበት በሽታ ተጠቂ ሊሆን ይችላል። እና ሄፓታይተስ አ፣ ሄፓታይተስ ኤ፣ ቢ፣ ሲ እነዚህን በቀጥታ ከእሷ ሊይዘው ስለሚችል በጣም ጥንቃቄ ያስፈልገዋል። ሌላኛው በአፍ በሚደረጉ እንደዚህ አይነት እንቅስቃሴዎች ላይ የጎሮሮ ካንሰሮች ሊከሰቱ ይችላሉ ማለት ነው። እነዚህ የሚመጡት ከሌላኛው ሰው ወደ ሌላኛው ሰው በአፍ በሚደረግ ነገር የካንሰር ተጠቂ ሊያደርጋቸው ይችላል። እናም ከነዚህ የጎሮሮና የአፍ ካንሰሮች ከሚመጣብን ነገር ራሳችን መጠበቅ ይኖርብናል። እነዚህ የአፍ እና የጎሮሮ ካንሰሮች
ካንሰር የሚባሉት በመልከታቸው ጎሮራችን ላይ ያብጣል እንደገና ምላሳችን ላይ ንጥብጣብ ነገሮች ይፈጠራሉ ስለዚህ እነዚህ ነገሮች ሲፈጠሩ ወደ ህክምና ጣቢያ ወይ ደግሞ አጠገባችን የሚገኝ ዶክተር ካለ ጎራ ማለት ይጠበቅብናል ሌላው እንግዲህ በብልት አካባቢ የሚፈጠሩ ኢንፌክሽኖች ናቸው ኢንፌክሽኖችን እነዛ ኢንፌክሽኖችን ማባባስ ማለት ነው በአፍ በምንጠቀምበት ጊዜ ኢንፌክሽኖችን እናባብሳለን እነዛ ኢንፌክሽኖች ደግሞ ባክቴሪያና ቫይረስ ለሚኖራቸው ወደኛ ጋር እንወስዳቸዋለን ማለት ነው ሌላኛው እንግዲህ ከቆዳ ጋር የተያዙ በሽታዎች ናቸው ከቆዳ ጋር የተያዙ በሽታዎች ቀጥታ ወደኛ ጋር ሊመጡ ስለሚችሉ በጣም ጥንቃቄ ያስፈልጋል ማለት ነው እና የመጀመሪያው ከነዚህ የቆዳ በሽታዎች ከሴቷ ወደ ወንዱ ወይ ደግሞ ከወንዱ ወደ ሴቱ የሚተላለፈው ብሊስትረስ የሚባለው የቆዳ ማለት ነው እሱ በጥፍርና በአንዳንድ ቦታዎች ላይ እየወጣ በጣም የሚያመን ነገር ያን ነገር ከሴቷ ወደ እኛ ጋር ልናመጣ እንችላለን እንዲሁም ከወንዱም ወደ እኛ ጋር ሊመጣ ስለሚችል ጥንቃቄ ያስፈልገዋል ሁለተኛው የቆዳ በሽታ እንግዲህ ኮልድ ሶር ይባላል በአፍንጫና አፍ አካባቢ የሚፈጠር ቁስል ነው ያው ከቆዳ ጋር የተያያዘ ነው ይሄ በሽታ እንግዲህ በእነዚህ አይነት ጊዜያት ላይ በአፍ በሚደረጉ ነገሮች ሊተላለፍ በቀላሉ ከሌላኛው ጾታ ወደ ሌላኛው ጾታ ሊተላለፍ ስለሚችል በጣም ጥንቃቄ ያስፈልገዋል ሌላኛው እንግዲህ በጣም ከባዱ ያው የኤችአይቪ ቫይረስን ሊያስተላልፍ ይችላል ምናልባት በብልት አካባቢ የሚደረግ ግንኙነት ፈጠን ያለ ወይ ደግሞ በጣም አደገኛ የሆነ የበሽታ የቫይረስ ማስተላለፊያ ሊሆን ይችላል ነገር ግን ወደ በአፍ በሚደረገው የኦራል ሴክስ ማለት ነው በጣም ሊወጣ ይችላል ያ ቫይረስ እንግዲህ በአፋችን አካባቢ የሆነ የሚፈጠርብን ቁስል ነገር ማለት ምላሳችንን አናቆ አሁን ምላሳችን ላይ የተለያዩ የተሰነጣጠቁ ቦታዎች አሉ እና እነዚህ ነገሮች ለሁሉም ነገር ክፍት ናቸው በጣም የለሰለሰ የሰውነት ክፍላችን ስለሆነ ቫይረሶችን ወደኛ ሊወስደው ይችላል እና ለኤችአይቪ ቫይረስም ሊያጋጥመን ይችላል ማለት ነው አንዳንዴ በሴቶችም በወንዶችም እንደዚህ አይነት ነገር ላይ ማለት በተጣማሪዎች የማይስማማ ሰው በመሃላቸው ውስጥ ሊኖር ይችላል ነገር ግን በዚህ ጉዳይ ላይ እንዴት ነው የምናደርገው ይህ ነገር ጓደኛዬ ፍቅረኛዬ ወይ ፍቅረኛዬ ሴቷ ልጠይቀኝ ትችላለች እና በዛን ሰዓት ምንድን ነው ማድረግ ያለብኝ በዚህ ጉዳይ ላይ እንግዲህ ሃይማኖታዊ ሰው ከሆናችሁ በሃይማኖታችሁ መናገር ነው ሁለተኛ የሚኖረው ማለት ያለው ችግር በይፋ እንደዚህ አይነት ነገሮችን ጎግል በማድረግ ዩቲዩብ በመግባት ችግሮችን መናገር ነው የሚገባል አንዳንዴ ሰዎች በተለይ ወንዶች የሆነ ነገር ሲከለከሉ ልክ እንደ ህፃን ልጅ ናቸው ማለት የሆነ ነገር ሲከለከሉ የተከለከሉት ነገር ካላገኙት በጣም እንትን ሊያደርጉ ሊጣሉን ወይ ደግሞ ሌላ ነገር ሊፈጠር ስለሚችል ከመከልከል ይልቅ ስለ ጉዳዩ ከባድነት ወይ ደግሞ ስለ ጉዳዩ ጠንቅ አደጋ ማምጣቱን በግልጽ መነጋገር ወሳኝ ነው በተለይም በፍቅር ግንኙነት እነዚህ አይነት ነገሮች በጣም ወሳኝ ናቸው መነጋገርን የመሰለ ነገር የለም እናም ለፍቅር ብላችሁ ፍቅር በቃ ፍቅር ማያደርገው ነገር የለም ብላችሁ የማይሆን ወይም የማትፈልጉት ነገር ላይ እንዳትገቡ አደራችሁ ውድ አሞራው ቤተሰቦች ውድ ታዳሚያን ያደመጣችሁ በአጠቃላይ ማለት ነው በጣም አድርጌ አመሰግናለሁ ማለት ለጠየቀኝ ጥያቄ ትክክለኛ የሆነ መልስ የመለስኩ አይነት ሆኖ ተሰምቶኛል እናንተም ተስፋ አድርጋለሁ ጥሩ ነገር እንዳገኛችሁም በጣም ተስፋ አድርጋለሁ ቪዲዮውን ከወደዳችሁት ላይክ በማድረግ እንዲሁም ለወዳጅ ቤተሰብ በማጋራት ከኔ ጋር እንድትሆኑ ላለው በሌላ ቪዲዮ እንገናኛለን በሌሎች ምታነሱልኝ ጥያቄዎች ወይ ደግሞ እንደዚሁ መበራራት ያለባቸው ነገሮች ካሉ ወይ ደግሞ ኮሜንት ላይ እንደዚህ አይነት ነገሮችን ረስተሃልና ምትሉት ነገር ካለም ያው እኔ ለመማር ከእናንተም ዝግጁ ነኝ ደህና ሁኑልኝ ተስፋ ካለን ሁሉም ነገር ይኖረናል ተስፋችንን ይዘን በፍቅር መኖር አለብን ደህና ሁኑልኝ መልካም ጊዜ